ሰላም እንደናችሁ የዩቲዩብ ቤተሰቦች ቤዛ ሰለሞን እባላለሁኝ። ያው ዛሬ ቀላልና እንደዚሁም ፈጣን የሆነ የድልል አሰራር ለማሳየት ነው በዚህ ቪዲዮ የመጣሁት። ወደ አሰራሩ ከማለፋችን በፊት ግን ቻናሌን ሰብስክራይብ እንደዚሁም የደወል ምልክቷን መጫን እንዳትረሱ። የምንሰራው ዛሬ የጎንደር ድልህ የተባለ አዋዜ ድልህ ሲሆን ለዛም የሚያስፈልጉን ግብአቶች ሽንኩርት የተከተፈ ብዙም ያልደቀቀ በርበሬ እዚህ ጋር ደግሞ አጥቤ ቆልቼ የፈጨሁት አብሽ አለ ጨው ውሃና እዚህ ጋር እንደምታዩት አንድ ጎርጎድ ያለ ኮንቴነር ይሄንን ያረኩትኝ ያው በገጠር ክፍል የሚደረገው በእንስራ ነው ግን በአቅራቢያ እንስራ ስላላገኘሁኝ በኮንቴነር ወይ ደግሞ በደንብ በሚዘጋ እቃ ውስጥ ማረግ እንደምንችል እንደዚሁም ስለምንችል ላይ ያረኩትኝ በመጀመሪያ መጥበሻዬን አሰማለሁኝ ከዛ ሽንኩርቴን አረጋለሁኝ ክዳን ያለው እቃ ካላችሁ ችግር የለውም ያው 15 ቀን ለማቆየት ያህል ነው ማሰሮ ወይ እንስራ ካላችሁ የተመረጠ ነው ግን እኔ በአቅራቢያ ስላላገኘው ነው ይሄን ያረኩትኝ ሽንኩርቴ ውሃውን እስኪመጥ ድረስ አቁላላዋለሁኝ ውሃነቱ እስኪጠፋ በራሱ ውሃ በደንብ አቁላላለሁ ሽንኩርቱ ብዙም አይደቅም ጎረድም አይደለም እኔ አዋዜ ድልህ ከብዙ ምግቦች ጋር የሚመገበው እንደ ማባያ አይነት ነውና ብዙ ሰው ይወደዋል ወይ ደግሞ እኛ ኢትዮጵያኖች ከብዙ ምግባችን ጋር ከዚህ በፊት ለመጥቀስ እንደሞከርኩት የምንመገበው የማባያ አይነት ነው እና ከቤታችን ውስጥ ባይጠፋ እኔ በበኩሌ ከቤቴ ባይጠፋ ደስ የሚለኝ ማባያዬ ነው ቆንጆም ነው አሁን ውሃው የመጠጠ ስለሆነ ውሃን ጠብ አረጋለሁ ውሃ ጠብ ያረግን የራሱን ውሃ ከጨረሰ በኋላ እንደ ማሸት ወይ ደግሞ እንዲበስል እንደማረግ እናረጋዋለን በጣም ላም ወይ መብሰል አለበት ብሎ መብሰል አለበት እና ውሃውን እዚሁ መጥበሻው ላይ መጨረስ አለበት በነገራችን ላይ አዋዜ ከብዙ አይነት ማለትም ከበርበሬ ብቻ ሳይሆን ከቃሪያ መስራት እንችላለን ከሚጥሚጣ ከተለያዩ ነገሮች መስራት እንችላለን ራሱ ደግሞ በበርበሬ የሚሰሩ የአዋዜ ድልህ አይነቶች በጣም ብዙ አሉ የተወሰኑትን እኔም ማቆል ለማሳየት ሞክራለሁ የአዋዜ ቪዲዮ ሰራ ከዚህ ጋር ሁለተኛዬ ነው ይሄኛው ያው የጎንደር አዋዜ ድልህ ነው የሚባለው
እዚሁ መጨረስ አለበት ማለት ነው ውስጥ እዛ ደረቅ ሆኖ ነው መቅረት ያለበት በቃ ሽንኩርቱ ይሄን ይመስላል ሽንኩርቱ አልቋል ወደ ማዘጋጀቱ እንላለን እሺ አሁን ወደ መቀመም ነው ወደ ማስገባቱ ነው የምንሄደው እንዳያችሁት ንጹህ ታጥቦ የደረቀ ኮንቴነር አለ እሱ ላይ ሀብሽ እንነሰንሳለን ሀብሽ የምንነሰንሰው እንዳይሻግትብን ነው አንድ የሾርባ ማንኪያ ሀብሽ እናረጋለን ከዛ በኋላ ሽንኩርቴን አረጋለሁ ከዛ በርበሬ እናረጋለሁ የምትጨርሱትን ያህል በርበሬ አድርጉያቸዋለሁ ጨው እናረጋለሁ ትንሽዬ ውሃ ረግጦ እንዲይዝልን ማለት ነው ከዛ ይሄንን ክዳን ባለው ሰዓት ስናደርገው በደንብ ከርነን እናስቀምጠዋለን ማለት ነው ይሄንን እንግዲህ ምን ከፍተው ከ15 ቀን በኋላ ነው በሌላ መልክ ጥቀስ የሚፈልገው በገጠር አካባቢ ሽንኩርቱን ካረጉ በኋላ እና በርበሬውን ካረጉ በኋላ በስንዴ ወይ ደግሞ በጭቃ ይደፍኑታል ግን እኛ ክዳን ያለው ነገር ስላዘጋጀን በእንደዚህ አይነት መልኩ እናስቀምጣለን ማለት ነው ከዛ ከ15 ቀን በኋላ ስንፈልግ ከፈለግን በቂቤ ከፈለግን ደግሞ በተለያዩ አልኮል ይዘት ባላቸው ነገሮች እየበጠበጥን መጠቀም እንችላለን ከ15 ቀን በኋላ እንገናኝ አመሰግናለሁ ቻው